እንዴት እንዴት ዛንቀን አንተን ደህና ጀግና ነበርክ እንደ ወፈኛ ነበርክ ጥሩ እንደ በለስ ያመለጠ የዛንቀን እንዴት የዛንቀን እግሬነን ባልቢን መታይ ዳንኩኝ ተመልሼ ሳበቃ እንዳቀናይ ዙሬ አልገደልኩም ገደልኩ ገና እሱማ አርጋል ወደው ስለሰራውን አልያዝንም ትንሽ ተታ ሂደን ስናበቃ ተመልሰን ስናበቃ ለመቶ አለቃ ገሪማ ነግረን ወደው መሳሪያ ሰጥን ያንን ተቀበለን ጥይታችን አልቆ ነበር ሰጠን ተመለስ አንድ መትረጀስ ለጀራ ካናው ዘልቅ ነው ካናው ወለ ነው ወለለስ አመጣን አበረከተን ብርታ ሸክ ተራከብነ ያ እንግሊዙ ስጠዋለው ሰጠን ጥይት ሰጠን ተመልሰን መጣን መጣን ስናበቃ ወደው ዙረን ተጠም ነው ስራም በዝና አስመጣን ታታች አው ይባር ይተኩስ ቀጠለ ቦምቡርጂ ነው ወዳው አቀጥ ታለበ ያ ገብረወት የተባለ አንድ ትግሬ ጀግና ወበዝ ነበር መሃል ለመሃል ገባና ጣሰው ዘላ በረደው አለቀ ታዘ ሞተ ተቀበረ እጁንን አረፈ የዛን ቀን ተሳስተ አንዴ ታንተ አርጋት ማታውቅ ነገር የተሳሳተ አንተ ሸሽተህ እብኝ በነበር አዎ ልልህንም እኔ የተሳሳትኩት ነገር አንድም አይገኝ ቆይ ልንገርህ እንጂ ጌታ እንዴት ያለ ቀድሞ ሁለዚህ ካፊር እያረክ ነበር ምትሄድ አለ እንዴ የዛን ቀን ግን አላረክም ካፊር እንዲያደረግኩ ምንድነው በሌላ መውጫ አንድ በር አለ በወዲህኛ በወቅን አንድ በር አለ እኛ በመሃል ለመሃል በመካከል ሂዱ ተብለን ስለታዘዝን ነው እሱማ ግሩም ነበረ ታዲያ እነዚያ አረዱ እነዚያ ሳይረዱ ስለቀረን የቆሰልኩ አፈገፈጉ የዛን ጊዜ እኮ ነው የቆሰልኩ አፈገፈጉ አይ አንተማ የዛን ቀን የሰራው ጀግሳ ታዲያስ እንደ ቆሰልከኝ እንዲያው አስደግፈ ካናውን አውልቆ ካናውን አውልቆ ሶስት ካና አውልቆ ሳበቃ መፈርጀሱ ነው የጠመድኩት የመፈርጀሱ ካና እኔ ሳያንተ ሌባ መውጫ ላይ ሀበሩ ብና ሜዳ ላይ ራስ ብቻ ትናገር በጣም ጥሩ የጀግነት መልክህ እኮ ስልጄ ሳለ ሸሽተህ በድክ አዎ እዛን ጊዜ ግን ወዲያው እንዴት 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 መለስ ወድቆ ትሸሻለን መለስ ታልክ ይዘን ያድክ ወዲያው እሱ መቶ አለቃ ገሪማ እንዴት እሱ ብቻ ነው የቆሰለ አቆስሎብን ስትሉ ተመለሱ አላላችሁም ተመልሶ መጥቶ ሳበቃ ስታነሱ ደስ አለ አጆር ሪንግሮስ እንኳን አንተ ብር ሰጡ የዛን ቀን ያ የሳንዱቅ ብር ሽብር ይዛ ለ 500 ብር ለአንተ የጅባር የመሰለ ብር ይታ በረድ መሰለ ለጓደኞች ያቀኝ ይተዳው ደግሞ ስጣቸው ብሎ ታዘዘ እኔ መለሰ ደግሞ ስለ ጀግነት መድኃኒት ነን ከበበው ግን መቶ አለቃ ገሪማ ጋር እየወድቅ አንተ እርዳታ እንድትረዳለን እኛ ግን ህፃንነት አለና አንተ እርዳታ ምትረድ ስለ ጥይት ስለምን እንድትረዳ የጀግነት መልክ አሳየ እንለዋለን በድባር ይዞራል አውቆ ጌታ ቆይ ጨዋታ ዙሮ ጨዋታ በላይ ይሁን እንጂ እሺ የገደለሽ ሳለ የሞተልሽ ሳለ የገደለሽ በላ እንደሚሉት እሺ እኛ ደማችን አፍሰን አጥንታችን ከስክሰን እንዲያብለን ተወቅተን ተፈጭተን በሰራነው ጀብዱ እነማናቸው የዛን ጊዜ የበሉት አይደለም አሁን ቁጭ ብሎ የሚበሉ 30 ብር ደግሞ ዘምሎ ያገ በ30 ብር ያገለገላለ ያሸለለ ወገቤ ጋር ያውም ወገቤ ጋር በ30 ብር ደግሞ ዝኖራለሁ እስከ ዛሬ ድረስ ወይ ጌታ ደግሞ ስማ አንድ በሰላሳ ብር ደግሞ ዛለ እሺ የሌለው ሳ እንደኛ ያለ ያው ተቀምጦ እኛ ላይ ናይነን አውቁና ነው አረጋራይ አረጋራይ
ዛሬ ድረስ እንዘራዋለን። አሁንም እሺ መጣን እንዘራዋለን። መቼ ነው የምትዘሩት? አሁን እንዘራዋለን። አዎ አሁን ትዘሩታላችሁ። ቀኑ ታለፈ በኋላ ዘሩን ብዘራው ምን ያደርጋል? ዝራው ሳይመጣ አሁን እንዘራዋለን። አቤት አቤት አቤት፣ አሁን ነው የምንዘራው። ደርሳን ይደርሳና ዝም እኔ መቼ አጣሁት? አንተማ በየለቅሶ ቤት ተመዞር በስተቀር ሌላ ምን ስራ አለህ? አንተ ብሎ አልቃሽ እንዘራዋለን እኮ ይደርሳል። ትዘራዋለህ? አዎ አዎ አዎ፣ ነገሩ ታለቀ በኋላ ትዘራዋለህ። እንዘራዋለን። አዎ እንደዚያ። አሁን ቤት ለመሆኑ የከብቶቹ ሐኪሞች አልመጡም? አልመጡም አልመጡም። እነሱም ስራውን ትተውታል ማለት ነው። ከብቶቹ ይለቁ ማለታቸው ነው። አውቄብሃለሁ። የምትሰራውን ስራ ሂድና ለሌላ ብላ። ትሰራ እንደሆን ጠንቀቅ አድርገህ ስራ። እማትሰራ እንደሆን ነግሬሃለሁ። አሁን ጣሳ ቢሉ ወይም ብርሌ ቢሉ ይህን ጊዜ ጠዋት የጀመርክ ማታ እንደ ከተማ በሬ ዝም ብሎ መልአክ እንደው አንዷን ብርሌ ሁለቷን ብርሌ አንዷ ቦታ ደግሞ አንድ መለኪያ ካቲካላ። አቤት አቤት፣ ያን ሳይሆን ምን ይመስላል መጣቡ ሬሳ። እንግዲህ ሰው እራሱ አስቦ የማይሰራ ከሆነ እኔ ተቂጥ ተቂጥ እየተከተልኩኝ ላሰራ ማለት ነዋ። እንሰራለን ሙነን፣ እንሰራለን። አዎ እንሰራለን፣ እንሂድ፣ እንሰራለን። ቆይ ቆይ፣ ቀስ ቀስ። ሰማህ ወይ? በል አንተም ሆነ ወይ ልጅህ ጋራ ከንቱ ጋራ ሂዶ ዘሩ ያለበትን ስለሚያውቅ
አምጥቶ ዛሬ አድሮ ነገውን ዘርታችሁ እንድትሉ ነግሬያለሁ። ኋላ አይሆንም። እሺ በልን ይሉን እንዴ? አዎ ነግሬያለሁ። አሁን አሁንም ነበርኩ ነበርኩ ይህ ሁሉ ተጭኖ የሚያልፈው ትሬን ታኳትሮ ግማሹ ወደ መቀሌ፣ ግማሹ ወደ አስመራ፣ ከዚያም ወደ ምጽዋ፣ ከዚያም ደግሞ በመርከብ አቋርጦ ባህር ማዶ ነው የሚሄደው። አዲስ አበባ ያልክ እንደሆነ የፎቅ ቤትና የሞተር አገር ነው። ይደንቃል። የሀገራችንም ገንዘብ ሁሉ የታሸገበት ባንክ የሚገኘው ከዚያው ነው። አዲስ አበባ ይገርምሃል። ገንዘብ ላለው ዘመድ ያለው ነው። ገንዘብ ከሌለህ ግን ሁልጭ። የሚገርምህ ደግሞ አዲስ አበባ የፎቅ ቤትና የሞተር አገር ነው። በላይ ብትል ሞተር፣ በታች ብትል ሞተር ሰው ብትል ለፍለጋው ምንም አይገኝም። ብትፈልግ ብትወጣ ብላሽ ብላሽ አሻንጉሊት ሞተር ይሆናል። ስትጠጋው መስረቅ፣ ስትነካው እጅህን መጉመት። ብላሽ ብላሽ አሻንጉሊት ሞተር ይሉሃል። አዲስ አበባ አይሮፕላን ሲያርፍ አይተህ ታውቃለህ? አይ አንተ ነገር በየት ይረፍ ብለህ ነው? አሻንጉሊት አሻንጉሊት የሚያል ፎቅ ቤት አዲስ አበባን ሞልቶት ከምን ላይ ያርፋል? እኔ ከዚያ ሳለው አይሮፕላኑ ለማረፍ አስቦ ሲመጣ የሚያርፍበት ቦታ በማጣቱ ተንከራቶ እንደ ይቆጣልህና ተጠምዞ ያዩ ሌላ ፍርድ ቤት ላይ ልታች ስል ደጅተናል ብዬ እንደው እህል የሚባል ነገር ባቴ ሳይዞር ገንዘብ የለኝም። እስቲ እንደው ወደ ቤተ እግዚአብሔር ሄጄ ጸሎት ላድርግ ብዬ ወደ ቅድስት ማርያም ተመራ። ቅድስት ማርያም ልደርስ ትንሽ ይቀረኝ። በየነን አጋጣ እኔስ መቼም አልለመንኩም። እሱ እንደ ራበኝ ገብቶት ይገርምሃል፣ ከአንድ ትልቅ ሆቴል ያዘኝና ከዚያ ሆቴል አስገብቶ እንዳሰኝህ እንድትበላ ቁጭ በላ ነው ወስዶ። እሱ ከዚህ ቁጭ በል ካለኝ ቦታ ቁጭ ስል ይገርምሃል እኮ ነው የምልህ አንድ ሎጋ ዝም ብለህ ከዲያው ቀበት የመሰለ ሎጋ ወጣት ሾካ ወይ ሲመጣ እኔ ደግሞ የዚህ እንዲህ የቤቱ ባለቤት መስሎኛል። ነጭ ልብሱን አንሰርቶ ሲያሳስጋር መጣለ ምን ልታዘዝ አለ። እሺ አውጣውም ማቂጣው ጭጣቂ አይ የቂጣ ነገር አይ አይ ቆረስከው አይ የልጅ ነገር በል ቁረሰው። መቼም ተቆርሷል የሚበላ ቁረሰው። አይቶ ግድ የለም እሳትና ልጅ አንተ ደግሞ ዳ ይብረድ ይብላ። ቆይ ቆይ ቁረ አውጣው ምጣዱን አውጣው እሳቱን የምትበለው በቀድሞ ጊዜ በእኛ ጊዜ ቢሆን ኖሮ አንተ ጎረደማን ብትሆን በፍልጥ ነበር ሰንጥቄ ሰንጥቄ የምጥል። ምጣዱ እንደዚህ ታንጓጓዋል በለውሲ። አረ ምን የተረከፈ ነው ወንድም፣ በልት በል ላመጣልህ አይደል እንግዲህ። ያውልህ ልጄ መቼም እንደምታውቀው እየሰማኝ ነው። እፍ ሲባል ይሰማ ዝም ብለህ ወዲና ወዲህ ቀለ ብለህ በምን እንዴት ያለ ነገር ነው አላልህ ያለ ያ መጣልህና ለካሳት አላፊው ኑሯል እንደዚያ የተጎረጎረ ሽሪ ቆማጣው ቆመት ማጣይቱ ልጅ እምበላውም ለብሶ የለልኝ ያ ለእኔ ሊያሳልፍስ የተጎረጎረ ልብሱን ለብሶ ከተፋልና ምን ልታዘ አለ። በየነ በዚህ ጊዜ ቀና ብሎ ወደ ተመለከተና ምን አለ ሲለው ይገርምሃል እኮ ነው እንደው የምግብ እንትን የምግብ ዝርዝሩን ምሳፍጥቁን አያመጣብኝም ብላል። እንደው ዘረዘሮ ዘረዘሮ አለ ወደዘጠኝ ኩርሲ ትቤ ተረተ አለና ወደ መጨረሻው ዝቅ አርጎ የኛው ምግብ የፈረንጁን በላይ ጠርቶ የኛው ምግብ ዝቅ አርጎ በታች ነጭ ወጥ፣ ቀይ ወጥ፣ አልጫ፣ ምንቸታ፣ ዶሮ ዳቦ አለ። ይሄ ምን የኛው ዝቅ የኛው ሁልጊዜ ዝቅ ዝቅ አርጉና በየነ ዞር ብሎ ወደ እኔ ይመለከት። በኋላ እኔ ደግሞ መቼም በየነ እንዲህ ያለ ልጅ መስላል ትሁት ነው ልጅ በየነ አንተ ንገረው እንጂ አልኩት። መቼም ምለው ሰዓት አስቸንከኝ። ያን የጠራውን ሁሉ አላውቅ አንዱን አምጣ ብለው እናንተ የንቱንም ቢያመጣው ሳይ ሀገራችን የምታውቀው ግሙን ቢያመጣብኝ ተጨንቄ ቁጭ አልኩና አንተ እዘዘው እንጂ ስለው ለካ በየነ እኔ ብዙ እንድበላለ ታስቦ በየአይነቱ አብአል በየአይነቱ ሲል ምን ቀለሜ ተቀምጣ ነገር ያመጣለሁ ብዬ ስሰጋ እንደ ይሄ ልጅ ይህን ምግብልህ በአንድ እንደው ሰርታታ ሳህን ላይ ደርድሮ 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 ምጣው። እኔ አንተ አባት ታዲያ ጎብዝ ነኝ ጋቤን እንዲ ሁልቅ አርኩና ታሾልኩና በዚህ ሎጋቷል
ግን ወዴን ውስጡን ብታየው የዛን ጊዜ ኑረ ያለ ውሃ ሌላ ምንት ነገር የለው። በኋላ ቆይ አንተ ወሬ ስማ ፊት እንደው የዛሬ ልጅ ጊዜ ልጆች ወደ ሆድ ነው የምትሄዱ። ወደ ሆድ እንደ መብላት እንደ ጋትስ እንደ ቀበኛ አህያ ማላመጥ ማላመጥ ዘላለም ማላመጥ ይከዘል ክቡና ደግ ቀናለ ትንሽ ወዳችሁን ቆጥቡ። ያን ወሬ ሳልጨር ተምላሴ ላይ ትቆማለ። ያጓጉል ነገር ምን ያደርጋል። በኋላ አለ ልጅ በየነም ብላ ይብሉ ብሎ እንብላ ብሎ ቀረብ ስለ ረቢ እንኳን እንብላ የሚል ሸጥ አደረኩልህና እብድ የወረወረው ድንጋይ አስመስዬ ወጭታችር ሸጥ እንዲህ እሱ እንዲት እያደረገ እንጥብ ያደረጋ እንዲህ ይላል። ወር ወይ ሸጠጥ እንኳን ሳለምን ተለምኘ ለምኝ የምበላ ሰው ውሃ መጣ ግጭም ግጭም ግጭ ግጥም አድርጌ የበላሁልህ። መቼም የበየነን ትህትና የበየነን ነገር አተኩረህ በመንፈስ ስትመለከት እንዴት ያለ ሲቂጣው ልቁረሰው። በስመ አብ ወወልድ ወመንፈስ ቅዱስ ተባርክልኝ ጌታ። ይህን የተቀደሰ ትልቁ ለሆነ ነው የመሰለኝ። አንተ ብላ ግድ የለህ እኮ ታጃ እንዴት ያለ ቆይ እንዲህ አጥፍቴ ነው የሚሰጥ። ቆይ ቆይ ጫንቃ ዋይም ባይኑ አድርገህ ጉመድ ውጭ ደርበህ ደራርበህ ጉመድ እንካ ዋን ባለጌ ነህ። ቅዳ ቅዳ የሚጠጣውን ቅዳ ሻያች ደህና አድርገህ አንቆርቁር አንቆርቁር። ድፈርኝ ቋቁር አውቀን። ኧረ ይገርምሃል፣ እዚህ አራት አካበላይም ሆቴል ሳለን አንድ ምን ዝም ብለህ የጫት ግልገል የሚመስል ጓደኛው ሎጋ ቀንበት ወጣት መጣልህና ወዲያውኑ ጥልቅ እንዳለ ተባባሉና ተባባሉ። ከብሻውዬ ምኑም ቁርትት ይዣ መጣብኝ ብያ ተኩሬ ስመለከት ለካ ይሄኛው ቱርኪ ሙርቲ ውስጥ ፈረንጅኛ ኑሯል። የእኛውን ሀገር ማቋቋ ያለህ ሞፈር ውሃን ተሻግሬ ሲሄድ አውቀዋለሁ። አኒበዴ ገሊገልቻ ጎፍታ፣ በዚህ ላይ ደግሞ ያለው ደግሞ ጎይታይ ከሜሎ ነው። ይሄ ነው እንግዲህ የኛው ሀገር ቋንቋ። ስለ ትምህርት አንስቶ በየነት ሲያጫውተኝ ከፈረንጅ ሀገር የሚመጡት ነጮችና ሀበሾች ቁም ነገር አያስተምሩንም እነሱ በደሞዝ ጊዜ ቀይ መብራትና ውስኪ ማሳደድ፣ ቀጥለህ ደግሞ የጋለ ሞታ ዳሬ መዳበስ ብሎ አጫወት። መቼም የበየነን ነገር አተኩረ ብትመለከተው ይደንቃል። በየነ ብዙ ያነበበ ሰው ለመሆኑ በመነጠሩ ውስጥ አሾልኬ አይኑን ስመለከት አይኑ ጠጠርጠር ባቄላ ባቄላ ትላል። የዓለም ሚስጥር ተገልጦ የገባው ታላቅ ወጣት ከሚበላው እህል ይልቅ ሰውነቱን ያደነደነ በአእምሮው ውስጥ ያስቀመጠው የእውቀትና የፊደል መድበልት ነው ግን አላፈ ይደንቃል። እኔ ከሱ ጋራ በእድሜ ያየሁት ብዙ ነበር፣ ግን ከሱ ጋራ በዛን ቀን ምሽት የተጋበኳቸው ጨዋታዎች አጥንቴን ሰብረው መቃብሬ ውስጥ እንኳ አንባቢ ቢገኝ እንደሚነበቡ ዋናለሁ። ይገርምሃል ነው ምን አቤት ትህት እኔ ጥቂት ሆዴ እንዲህ ሞላ ብሎ ትንሽ መቁረጥ ሲጀምር የለም አካሄዱን አይቶ ሸክሙን ይቀሙታል ይባላል። እባክህ ነው እባክህ ብላ እባክህ ብላልኝ። እህል ሞልቷል የጠፋ ደግነት እናጠባል። እርግጥ የተማሩት ጥቂቶች ሲሆኑ ያልተማሩት በስተው ሀገራችን አስቸግሯል አይዞህ አለ።
እንዴት አደራችሁ? እግዚአብሔር ይመስገን። እንደምን አደርክ? እንደምን አደራችሁ? አለ እግዚአብሔር ይመስገን። እንደምን አደራል? ደህና አደራችሁ? እንዴት አደሩ? እግዚአብሔር ይመስገን። እንደምን አደራችሁ? አለ ደህና አደሩ? በጎ አደሩን። ቤቶችንን ልከው አለ እና ባህር ዛፍ እንዲተከል እንዳይደርቅ ነገ ሱሩ እንዳይበሰብስ እንዳይደርቅ ትከሉት ብለው አለኝ። ተሽሏቸው? ኧረ እንዳመማቸው ነው። አልተሻላቸውም። አሟቸውናል። ጸበል እየተጠመቁ አሟቸውናል። አይናቸው ፈጥቶ እንቅልፍም የለ። ስንቱ እንደምን አደር ያር መስኪ እንደናራ አለ እንደምን አደር ያር የጌቶች እኮ ፎቶ ላከልኝ። ለአንተ ደግሞ ውጭ ሀገር ማን ነው ልኮልኝ? ስመጣ አስከር ትሆነኛለህ ብሎ ልኮልኛል። ባል ተደስቼ ነው ያለው። አይ ሰርቀዋ ምታ ይሆናል። አረ ሲሆን ላሳይ ልኮልኛል። እስኪ በልየው ያውልህ እስኪ ልየው አሽከር ደግሞ ሙንጉራ ትሰራለህ። አረ እንዴት ተደስቻለሁ። ቶሎ ቢመጣ ደስ ብሎኝ ነው ያለ። አሽከር ሆና ትሆነኛለህ ብሎኛል። ለምን ትምህርት ቤት አትገባም ነበር? አንተ መቼ ትማራለህ? እኔማ ትንሽ ነው የቀረኝ ወደ ትምህርት ሳልሄድ አልቀርም። እኔም ወደፊቱ ተስፋ እማራለሁ። እኔ እንደ አባቴ ዕድሜ ልኬን ሰውን አላገለግልም። ቀኑ ሲደርስ ጠፍቼ ሳልሄድ አልቀርም። እኔ ስመጣ አሽከር ትሆነኛለህ ብሎኛል። ያለ ወንበር እንዴት ይመቻል! በጣም ደስ ይላል። ለካ ጌቶች ተቀምጠው የሚሉ ሳይሰሩ የሚሉ እንዲህ እየተመቻቸው ነው። እንደ አንዲት እንኳን ሳር ደጃፍ እንኳን እንደው አይኖቹ ዝም ብለው ተቀምጠው መዋል። አሁንስ ጌታ ጌታ መሰልኩ። ግን እንዳትናገሩብኝ። በጣም እንዴት ይመቻል! እንደም የዝንብ መከልከያ ጭራ ባገኝማ ጌቶችን መስል ነበርኩ። እንደው አረሙ አያርሙ ምናምን አሉ። እንጨት እንኳን እንደው አንዲት እንጨት እኮ አይተኩሉ። እንደው እዚህ አታክልት ምናምን ስሩ ስሩ ነው የሚሉ እኛን ብቻ። ለካ እንዲህ እየተመቻቸው እኛ ደግሞ ምንድን ነው የማይሰሩ እንደው ጌቶች እንደው አይደክማቸውም አያማቸውም እያለ ለካ የምቾት ነው። እንዲያው ለካ እንዴት ይመቻል ባህል ደስ ይላል። ጌቶች አማቸው ሲያልቅ እሰጥሃለሁ ብለውኛ ለኝ
ልጄ በሪውን ተቀመጥ፣ ያሳድግህ። አንተ ለእኔ ሁልጊዜ እንዳሰብክ ዘላለም እንደው ለእኔ እንዳሰብክ ነው። እግዚአብሔር ይስጥህ፣ ያሳድግህ። አንድ ግርማቸው የሚባል የሩቅ ዘመዴ ከዚህ አዲስ አበባ ሳለ ከሰኞ እስከ አርብ ድረስ ያንካኪውን ማጽዳት፣ በሙቅ መተኮስ፣ ከሰኞ እስከ አርብ ዝም ብለህ ዛሬም ፍተሻ፣ ነገም ፍተሻ፣ ሁለጊዜም ፍተሻ፣ ቅዳሜ ፍተሻ፣ ማያን ሙቁን ቀጠና አድርገህ መቀባት፣ መተኮስ። ተኩሰህ የዛሬ የተለበሰው ነገ አይለበስም፣ ሌላ ይለበሳል፣ ሌላ ካኪ። ካኪው ታዲያ ዝም ብለህ እንደ ተገትሮ ነው፣ እንዲህ ብለህ እንደ መስቀል ተገትሮ ነው የሚለብሱት። የቆመ እንጨት መስሎ መሄድ ፍተሻ፣ ሁለ ጊዜ ፍተሻ። ቅዳሜ ሰልፍ ይሆንና ፍተሻ ይሆናል። እሁድ ሮንድ ይወጣል። እሁድ ሮንድ ይወጣልህና ከዚያ ሮንድ ሲዞር ሲንከረተት ሲንከረተት ውሎ ልቡን ፀሐይ ሲያደርቀው ሲያደርቀው ውሎ ከቤቱ ከገባ በኋላ ማታ ይሄድና ይሄንን ጠላ ባቡሬ ገልብጦ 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 ራሱ እስኪዞር ድረስ ብን ብሎ ሰክሮ ዝም ብለህ መደናበር ነው። እኔ እናቴ፣ ልጅ ወንድሜ፣ ልጄ ምን ላደርግ ብለህ ወታደርነት ልግባ? ምን ላደርገው? ያንን ለአንድ ሰው የሚሰጠውን ያን ጫማ ያንን ካኪ እኔ ለአገሬ ሰው ላጣው ሰጥቼ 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 ሳበቃ ንጉሥ የዛን ጊዜ ምን ይለኛል? መንግሥት ምን ሊለኝ ነው? እንደው ይህን ሁሉ ሀብት አጠፋኸው አከሰርከው ይልና ፈደን አድርጎ አስሮ እንደው መከራዬን ካበላ በኋላ የእስራት ጉዳይ ሲያልቅ ደግሞ ከዛ ስራ ወጣ ብሎ ያሰናብተኛል። ለዚህ ምን ቸገረኝ ብዬ እዚያ ሄጄ የምወሸቅ እኔ ሳወታደርነት አልገባ ለወት ሊሄድ ነው። ደካማ እናትንና አባትን ትቶ እንደ መርዳት የዛሬ ዘመን ልጅ ለወት ደካማውን እንደ መርዳት አፈለኩ። ይኸውልዎት እዳኸነ እዳ አጥሎነ ሊሄድ ነው። እናንተ በጣም ማያሳማ ልጃችን ማስጠሩ ብቻችን ጥለን ሄላለ ልጅ ወንድ ስናበቃ አሁን እንደጠው ጥሩነ እንጂ እንዴት አርግ ጥለን ሄደ። የዛሬም ዘመን ልጅ ምን እናቱን አባትን የሚረዳ ተገኘ?
ወዲያ ተቸነፍነ ለፍተን ለፍተን እንዲያው ቀረን። ልጅ ሁላ ክስላች አንቺ ሴት ነሽ እንዴ? ልብት ነው የምጠፈት ነው ምጎጎ ነው እና የበጠበጠ አንቺ ሴት ነሽ አንቺ ሴት ነሽ እንዴ? ምርብ አለ ምንዶ ይሄን ዳርክሽ አንቺ ሴት ነሽ ይሄን ዳርክሽ አንቺ ሴት ነሽ ለጋ ስላችሁ ሲነካ አብሯል። እናንተ ስትነኩ በግናይም ብቻ እንዳትነካ። ስለዚህ ጉድ የለም እባክህ ተወው፣ ዝም በለው። ቁስሌ ሲነካ በአንተ ሁሉ ጊዜ ምን ትላለህ? አብዷል። አስት ነው የሚናገረው። ቀጣፊ ነው፣ ዋሾ ነው፣ ሌላ ስራ የለም። ቁስላችሁን ሲነኳችሁ የምታውቁት ይህንን ብቻ በገናዬ እንደናድርጋያት። በገናዬ ቢሰበር ታገኛታል። አለቅህም።